አባት ልጆችን እና ለሚለያ የምንችል አይደለንም ከጎናችሁ ነን ብላችሁ ያመጣችሁ ዝርስ ታምናችሁናል። በመቀጠል እንግዲህ አብሮነታችን ስኬት ዘርቆ ሄደ ነው አሁን እስካሁን በመናገባ መቀጠላለች እንደምንም ጉዳይ ላይ ክብር አቶ ተመስገን ትሩኔ መልእክት ያስተላልፉልናል። ለምን አደረጃችሁ ያው እንግዲህ ወንድማችን እንደተናገረው የኦሮሞና የአማራ ህዝቦች ታሪካዊ ተሰስር ያላቸው ህዝቦች ናቸው። በተለይ አሁን ባመጣ ነው አገራዊ ለውጥ ደግሞ የኦሮማራ ጥምረት የኦሮሚያ ወጣቶች ቄሮ የአማራ ወጣቶች በፋኖ ተደራጅተው ለዚህ ለውጥ ትልቅ መስዋዕትነት የከፈሉበት ነው። ይሄ ለውጥ የሌሎችን ብሔር ብሔረሰቦችና የኢትዮጵያ ህዝቦችን አጠቃላይ ወደ ታላቅ ማማ የሚያሸጋግር ወደ ብልጽግና የሚያሸጋግር ብዙ ሪፎርሞች የተሰሩበት እና እዚህ የደረስንበት ለውጥ ነው። ይሄ ለውጥ ሁሉም ብሔር ብሔረሰቦች እኩል በሀገራቸው ላይ የሚወስኑበት አጋር በሚል ወደ ሌላ ወደ ጎን የተገፉ ሌሎች በሚወስኑት ላይ ተግባራዊ የሚያደርጉ በራሳቸው መብት በራሳቸው ስልጣን ላይ የማይነጋገሩ አጋሮችንም ወደ ሀገራዊ ብልጽግናና ሀገራዊ ውሳኔ ያመጣ ለውጥ ነው። ይህ ለውጥ ሲመጣ በርካታ ስራዎች ተሰርተዋል። እነዚህ ስራዎች የመላው ኢትዮጵያ ህዝብ የለውጥ ፍላጎትና እንቅስቃሴ ያመጣው ለውጥ ቢሆንም ነገር ግን በተለይ የኦሮሞና የአማራ ህዝቦች ደግሞ በፊት በነበረው 20 ምናምን አመት በቆየው ስርዓት እጅግ የከፋ ችግር ውስጥ የነበሩ በኢኮኖሚም በፖለቲካም በማህበራዊ ዘርፎችም ተጠቃሚነታቸው እጅግ አነስተኛ የነበረ ሰው በማንነቱ ጥቃት የሚደርስበት እንዲሁም ደግሞ የፖለቲካ ስልጣኑን የያዘው አንድ ኃይል እና ሌሎች የደህንነትና የወታደራዊ ስልጣኖችን የያዘው ኃይል በእነዚህ ህዝቦች ላይ እንዲሁም ደግሞ ለእነዚህ ህዝቦች በሚታገሉ አካላት ላይ ከፍተኛ የሆነ ችግር ሲፈጥር እንደነበር እናውቃለን። ይህን ችግር በርካታ ስራዎች ተሰርተው እዚህ የደረስንበት ነው። አሁንም ነገም ኢትዮጵያን ለማቆየት ብልጽግናና አሁን የጀመርነው መንገድ በጣም ትክክለኛ መንገድ ነው ብለን እናምናለን። ይሄ መንገድ ትክክል አይደለም በሚል ብቻቸውን ሀገር ለማስተዳደር ብቻቸውን ሀገር ለመዝረፍ የሚፈልጉ ጥቂት ቡድኖች ለራሳቸው ቤተሰብና ለራሳቸው ብቻ እንጂ ለራሳቸው ለወጡበት ብሔርም የማይሆኑና የማይበቁ አካላት ሲፈጥሩት የነበረው ችግር አሁንም ተከትሎ ወደ መጨረሻው ምዕራፍ የተሸጋገርንበት እና ወደ ብልጽግና የምንሄድበትን ትክክለኛ ምዕራፍ የያዝንበት ወቅት ነው። በዚህ ወቅት በየአካባቢው የሚደርሱ ችግሮችን በብዛት እየቀነሱ የመጡበት እና አንጻራዊ ሰላም፣ አንጻራዊ መረጋጋት በሀገር ደረጃ እንዲሁም ብልጽግና ነገ ከነገ ወዲያ የሀገራችንን ብልጽግና ያረጋግጣል የሚል ፓርቲያችንም ትልቅ ተቀባይነት ባገኘበት በዚህ ወቅት በአርቲስት አጫሉ ሁንዲሳ ግድያ ተከትሎ የተፈጠረው ምስቅልቅል በእነዚህ አካላትና እነዚህን አካላት ደግፈው የሚጋለቡ ፈረሶች ሁላችንም ላይ ያሉ ተባብረው ባደረጉት ችግር በፈጠሩት ችግር በአርቲስቱ ላይ የግድያ ሙከራ የግድያ ተግባር ፈጽመዋል። ይሄ የክልላችን መንግስትም ግድያው ከተፈጸመበት ጊዜ ጀምሮ ከኦሮሚያ ክልላዊ ብሔራዊ ክልላዊ መንግስት ጎን በመቆም የተጎጂ ቤተሰቦች መጽናናት እንዲሆንላቸው እንዲሁም የአርቲስቱን ነፍስ በገነት እንዲያኖር መላው ኢትዮጵያውያን ትልቅ ሀዘን ውስጥ የገቡበት ሁኔታ እንደነበር እናውቃለን። ይህን ተከትሎ ደግሞ በየአካባቢው ጥቃቶችን ለመፈጸም የተንቀሳቀሱ ኃይሎች አሉ። ይህን የሚያሰማሩ ኃይሎች ህግና ስርዓት ተከትለው በዲሞክራሲያዊ መንገድ ትግላቸውን ካላካሄዱ እርምጃ መወሰድ እንደሚገባው የኦሮሚያ ብሔራዊ ክልላዊ መንግስት ከፌዴራል መንግስት ጋር ተባብሮ ያደረገው እንቅስቃሴና ድርጊቱ ከተፈጸመ በኋላ የተወሰዱ እርምጃዎችን የአማራ ብሔራዊ ክልላዊ መንግስት እጅግ በአድናቆት የሚመለከተው ነው። የዚያን ቀን ወንድሜ ሽመልስም ጥቃት አድራሾች መጀመሪያም ጥቃት አቀነባባሪዎች በሁለቱ
ትልቅ ህዝቦች በሁለቱ ወንድማማችና ተማማች ህዝቦች መካከል መቃቃር ለመፍጠር የፈጠሩት ሴራ እንደነበር ከዚያ በፊት አርቲስቱን ወደ ሚዲያቸው ጠርተው ኢንተርቪው ከማድረግ ጀምሮ ግድያው ከተፈጸመ በኋላ ይሄን ግድያ የፈጸመው እከሌ ነው በሚል ወደ አንዱ ብሔር በማነጣጠር የፈጸሙትን የሴራ ፖለቲካና ያልሆነ የተሳሳተ ፕሮፖጋንዳ ወጣው እነከሌ ናቸው ይሄን ጥቃት ያደረሱ በሚል የሰጡት መግለጫ የሰጡት ሚዲያ ላይ ወጣው የተናገሩት እውነት ለመናገር ጥቃቱ ከዚያም በላይ ይደርስ የነበረውን እጅግ ያረጋጋ እና አድናቆት የሚቸረው ስለሆነ በዚህ አጋጣሚ ወንድሜ ሽመልስን ለዚያኔ ለሰሩት የማረጋጋት ስራ ከዚያ በኋላም ደግሞ አጥፊዎችን ያለ ምህረት ከመንግስት የስራ ኃላፊዎች ጀምሮ ይህን ጥፋት ያቀነባበሩ አካላት በህግ እንዲጠየቁ የተወሰደው እርምጃ ክልላችን በጣም በአድናቆት የሚመለከተው ነው። ስለዚህ በአማራ ብሔራዊ ክልላዊ መንግስት መስተዳድር ምክር ቤትና በራሴ ስም ለኦቦ ሽመልስና ለመንግስታቸው እየወሰደ ላለው እርምጃ ትልቅ አድናቆት አለን። እንግዲህ ዋናው ጉዳይ ከዚህ በፊትም በየአካባቢው የሚያጋጥመን ይህን ለውጥ ተከትሎ ለውጡን ሊያደናቅፉ የሚፈልጉ ኃይሎችን እርምጃ ለመውሰድ በህግ ቁጥጥር ስር ካደረግን በኋላ በተለያዩ ምክንያቶች በህግ የሚጠየቀው ሰው በጣም አነስተኛ ሆኖ ይታያል። አሁን መደረግ ያለበት በህግ ቁጥጥር ስር ያለ ሁሉ ህጋዊ ባልሆነ መንገድ ሳይሆን ህግና ስርዓቱ በሚፈቅደው መልኩ ምርመራው ተጣርቶ እነዚህ አካላት ላይ የማያዳግም እርምጃ ሲወሰድ ነው ሌላውም ህግና ስርዓትን እያወቀና እየተማረ የሚሄደው። ይሄን ለማድረግ ደግሞ ፖሊስ የራሱ ስራ አለው፣ አቃቢ ህግ የራሱ ስራ አለው፣ ፍርድ ቤት የራሱ ስራ አለው። ፖሊስ በምርመራው የሚሰራቸው ስራዎች ለአቃቢ ህግ ክስ መስርቶ ለማስቀጣት ትልቅ ግብዓት የሚሆኑ ናቸው። አቃቢ ህግ መርምሮ ለፍርድ ቤት አቅርቦ የሚሟገተውና የሚከስበት አንቀጽም ራሱን የቻለ ለዳኞች ትልቅ ግብዓትና አጋዥ ስለሚሆን እነዚህ ሶስት አካላት ተባብረውና ተቀናጅተው በፍትህ ማሻሻያ ስርዓቱም እየተገመገመ አጥፊዎች ህግና ስርዓት ተከትሎ እርምጃ እንዲወሰድ ለማሳሰብ ነው በዚህ አጋጣሚ። ከዚያ ውጭ የትኛውም ቦታ ላይ የሚደርስ ጥቃት በእኛ በኩል በአማራ ብሔራዊ ክልላዊ መንግስት በኩል እኛ ክልል ውስጥ ያሉ ብሔር ብሔረሰቦች እኛ ክልል ውስጥ ያሉ ህዝቦች ጥቃት ከደረሰባቸው የመጀመሪያው ተጠያቂ የክልሉ መንግስት ነው። ስለዚህ የትኛውም ህዝብ የትኛውም አካባቢ የሚኖር ብሔር ብሔረሰብ እዚያ አካባቢ እስከኖረ ድረስ የዚያ አካባቢ ህዝብ ነው፣ የዚያ አካባቢ ብሔር ብሔረሰብ ነው። ስለዚህ እንደ መንግስት ነው እንጂ እነዚህ አካላት የዚህ ብቻ ናቸው፣ እነዚህ አካላት የዚህ ብቻ ናቸው ተጎጂዎች የሚል ወደ ፍረጃ አንገባም። የትኛውም አካባቢ ላይ የሚደርስ ጥቃት የውጭ ዜጋም ቢሆን ኢትዮጵያ ውስጥ ገብቶ የትኛውም አካባቢ የሚደርስበት ጥቃት እንደ ዜጋ እንደ ሰው ተቆጥሮ እዚህ አካባቢ ያለ አስተዳደር ተጠያቂ የሚሆንበትን ስርዓት ማመቻቸት አለብን። በብልጽግና ደግሞ አገራዊ ሁኔታችን ከዚህ በፊት ብሔራዊ ሁኔታችንን እጅግ በላቀ ሁኔታ ኤክስፕሎይት አድርገን ተጠቅመን አገራዊ ሁኔታ የረሳንበት ሁኔታ እንደነበር ትስስራችን፣ አንድነታችን፣ ውበታችን ደግሞ በልዩነታችን ላይ የምትመሰረት ታላቋ ኢትዮጵያ ስለሆነች ኢትዮጵያን ለመገንባትና ለመመስረት ደግሞ ሁሉም ብሔር ብሔረሰቦች በትብብርና በመደጋገፍ ሲሰሩ ነው እንጂ እዚህ አካባቢ የከሌ እዚህ አካባቢ የከሌ የሚል ፍረጃ ውስጥ የሚገቡ አካላት ምናልባት ከዚህ የፖለቲካ ትርፍ ለማግኘት የሚፈልጉ ካልሆነ በስተቀር ሁሉም አካባቢ የሚጎዳ ሁሉም አካባቢ ጥቃት የሚደርስበት የሁሉም አካባቢ ብሔር የሁሉም አካባቢ ህዝብ እንደሆነ ታውቆ በዚያ መወሰድ አለበት። በዚህ አጋጣሚ የኦሮሚያ ብሔራዊ ክልላዊ መንግስት ዛሬ ያደረግነው ድጋፍ ወደ 3000 ኩንታል የሚደርስ የምግብ ቁሳቁሶችን ነው። ከዚህም በላይ በየትኛውም ሰዓት የአማራ አቀፍ ልማት ማህበርም እንደዚያው ያደረገው የገንዘብ ድጋፍ አለ፣ እሱንም የምናበረክት ይሆናል። ከዚህም በላይ ግን በየትኛውም ሰዓትና በየትኛውም ጊዜ ተጎጂዎች ወደ ነበሩበት እስኪመለሱ እንዲሁም ደግሞ ኖርማል ወይም ደግሞ ከዚህ በፊት የነበረውን የዕለት ተዕለት ኑሯቸውን እስኪመሰርቱ ድረስ የአማራ ብሔራዊ ክልላዊ መንግስት ከኦሮሚያ ብሔራዊ ክልላዊ መንግስት ጋር ሆኖ የሚሰራ ይሆናል። በየትኛውም ጊዜ በጸጥታውም ይሁን በሌሎች ዘርፎች
በትብብር እየሰራን እንገኛለን። ወደፊትም በትብብር እንሰራለን። እንዲህ አይነት መሰል ጥቃቶችን በየቦታው በመፈጸም ብልጽግናን ማፍረስ አገር ማፍረስ አይቻልም። ይሄንን የሚያደርጉ አካላትም ከድርጊታቸው ከተግባራቸው መቆጠብ አለባቸው። ስለዚህ ይሄንን ሁለቱ መንግስታት በትብብርና በጋራ የሚሰሩበትን እና እየሰሩ የመጡበትን አሰራር እጅግ ከዚህ በፊት ከነበረው ያጠናከር ወንድማማችነታችንን እህትማማችነታችንን አጠናክረን እንቀጥል ይሆናል። በእንዲህ አይነት ተግባር ላይ ተሰማራው አጥፊ ቡድን መቼም ቢሆን የሁለቱን ህዝቦች አብሮነት እና በጋራ የመስራት በጋራ የመልማት እቅድና ተስፋ ሊያደናቅፈው አይገባም እና ተባብረን የምንሰራ ይሆናል። ዛሬ ያደረግነው የመጀመሪያ ዙር ድጋፍ ነው እንጂ በየትኛውም ጊዜ እየተነጋገርን በጎደለ ሁሉ ለመሙላት አቅማችን በፈቀደ መጠን የምንሰራ ይሆናል። እንግዲህ በቅርቡም ተነጋግረን ጉዳቱ የደረሰባቸውን አካባቢዎች በጋራ አይተን ከዚያ በኋላ ደግሞ ምን እናርግ የሚል የምንነጋገር ይሆናል። እጅግ በጣም እናመሰግናለን። ድጋፋችን ይቀጥላል ማለት ነው። ክልል ፕሬዚዳንት፣ የተከበራችሁ ከአማራ ክልል የመጣችሁ የስራ ኃላፊዎች፣ የክልላችን አመራሮች፣ በመጀመሪያ የአማራ ክልላዊ መንግስት በክልላችን በነበረው ግጭት እንዲሁም በተፈጥሮ ከአዋሽ ጋም ተያይዞ ያጋጠመን አደጋ ለመደገፍ በአማራ ልማት ማህበር በኩልም በክልሉ መንግስት በኩልም ለተደረገልን ድጋፍ ላቅ ያለ ምስጋና በራሴና በኦሮሞ ክልላዊ መንግስት ስም ላመሰግን ወዳለው ገለቶማ። እንግዲህ እንደሚታወቀው የሁለቱ ህዝቦች የአማራና የኦሮሞ ህዝብ ግንኙነት በጣም ከስርዓቶች፣ ከመሪዎች፣ ከጊዜያት በላይ የሆነ ለዘመናት የቆየ በደምና በአጥንት የተጋመዱ ህዝቦች ናቸው። በጣም ብዙ ፈተናዎች ገጥሟቸዋል። ብዙ ችግሮች ባለፉት ዘመናት ገጥሟቸዋል። ያንን ፈተናዎች ሁሉ ተቋቁመው እስከዚህ እስካሁን እስካለንበት ጊዜ ድረስ አብሮ የዘለቁ በመስዋዕትነት አብሮ የቆዩ ህዝቦች ናቸው። በችግርም ጊዜ፣ በከፍታም ጊዜ፣ በዝቅታም ጊዜ አብሮ የኖሩ ህዝቦች ናቸው። እነዚህ ሁለቱ ህዝቦች ባለፉት ዘመናት የነበረውንም ጭቆናና በደል ተቋቁመው ራሳቸውንም ብሎም የኢትዮጵያን ብሔር ብሔረሰቦችና ህዝቦችን ለማዳን ከፍተኛ መስዋዕትነት ከፍለዋል። ብቃት ያለው አመራርም በመስጠት ይሄ ለውጥ በዚህ ደረጃ እንዲደርስ አድርገዋል። በወቅቱም ኦሮሚያ ክልል ውስጥ በነበረው ድርቅ ምክንያት ቦረና ላይ ከፍተኛ ችግር ነው የነበረው። በዛ ወቅትም የቦረናን ድርቅ እንድንቋቋም የአማራ ክልላዊ መንግስት ከፍተኛ ድጋፍ ያደረገበት እንዲሁም ከአብዲሌና ከጀነራል ኳርተር ጋር ተያይዘው በነበረው ግጭት የተፈናቀሉ ወገኖቻችንን የአማራ ክልላዊ መንግስት በዛ ወቅት ደግፏል። ከፍተኛ ድጋፍ አድርጎ ከጎናችን ቆሟል። የኦሮሞ ወጣቶችም ቄሮች ጣና አደጋ ላይ ሲወድቅ ጣናን ከኛ በማለት ወደ ጣና ተጉሰው እንቦጭን ለመንቀል ችለዋል። የሁለቱ ህዝቦች ግንኙነት በጥቂት እንኳን ባለፉት አመታት ይሄንን በሚመስል ሁኔታ ውስጥ አብረው ቆመው የነበሩትን ፈተናዎች አብረው ተቋቁመው የወጡ እንደነበረ በቅርብ የምናስታውሰው ነው። ለውጡም እዚህ ደረጃ እንዲደርስ ለውጡም በዚህ ደረጃ እንዲመጣ ብልጽግና ውል ለማድረግ የተጀመረው ጉዞ መስመር እንዲይዝ ለማድረግ ከፍተኛ ርብርብ ያደረጉና ከፍተኛ መስዋዕትነት አሁንም እስከ ዛሬ እየከፈሉ ያሉ ናቸው። አሁንም የተለያዩ ፈተናዎች ከውስጥም ከውጭም እየተቃጡ ያሉትን ፈተናዎች በጋራ በመቋቋም ፈተናዎቹን ተቋቁመን የኢትዮጵያን ህልውና ለማስጠበቅ፣ ሉዓላዊነቷን ለማስከበር፣ አንድነቷን ለማስቀጠል በጋራ እየተሰራ ነው ያለው። ባለፈው ጊዜ በምንወደው በምናከብረው ወንድማችን አጫሉ ላይ የተፈጸመውን አሰቃቂ ግድያ ከተሰማበት ሰዓት ጀምሮ የአማራ ክልላዊ መንግስት ክቡር
አቶ ተመስገን ወንድሜ ተመስገን በቅርበት በማገዝ ከጉናችን በማቆም በማጽናናት ምን ፈልገውን ሁሉ ድጋፍ በማድረግ ከፍተኛ ወገንተኝነት አሳይተው በዛ ፈታኝ ወቅት ከኛና ከክልላችን ህዝብ ጋር ስለቆሙ እርሶንም መንግስቶትንም ላመሰግን ወዳለው። ያ ፈታኝ ወቅት ሁሉም ክልል ባይተባበረን ከጉናችን ባይቆም አይዟችሁ ባይለን ባግዘን የአጥፊዎቹ አላማና ፍላጎት ኡን በሆነ ነበር ለውጡን በተቀለበሰ ነበር እነሱ እንደተመኙትም ህዝቦች እርስ በርስም በተላለቁ ነበር። ስላገዛችሁን ከጉናችን ስለቆማችሁ ይሄ እኩይ ተግባር እንዲገታና እንዲቀር ተደርጓል። አሁንም እነዚህ ኃይሎች አልቆሙ ፈተናዎች ከፊታችን አሁንም የማይቀሩ ናቸው። እነዚህም ፈተናዎችም ምንቋቋመው በመተጋገዝ አብሮ በመቆም እና ያሉትን ችግሮችንም ነክሶ አጥቶ አብሮ በመታገል ብቻ የምንወጣው መንገድ ነው። ይሄንን መንገድ አጠናክረን መቀጠል ይገባናል። እነዚህ ሁለቱ ክልሎች ደግሞ ትልቅ ኃላፊነት አለባቸው። ሁለቱ ህዝቦች ትልቅ ኃላፊነት አለባቸው። ሁለቱ ህዝቦች ኃላፊነታቸውን በአግባቡ ካልተወጡ ምን ፈልገው አገር ምን ፈልገው ኢትዮጵያ ውን ሊሆን አይችልም። ሁለቱ ህዝቦች ኃላፊነታቸውን ከተወጡ ግን ማንኛውንም ጋሬጣ ማንኛውንም ፈተና ተቃቅሞ የሚያስፈልገው ቦታ መድረስ ይቻላል። የኦሮሚያ ክልላዊ መንግስት ባለፈው አንድ አመት 3 4 ወር ውስጥ ለምሳሌ ያህል ወደ 2 ሚሊዮን የሚሆን ተፈናቅሎ የነበረ የክልላችን ነዋሪዎችን ወደ ቦታው እንዲመለሱ ተደርጓል። ይሄም ሲደረግ የተቃጠሉ ቤቶችን በመገንባት ዘር በመስጠት ማዳበሪያ በመስጠት መልሶ እንዲቋቋም ተደርጓል። መፈናቀልም እንዲቆም ያፈናቀለ አመራርም እንዲጠየቅ አዲስ አቅጣጫ አስቀምጠን እሱን በመተግበር በከፍተኛ ደረጃ መፈናቀል ሲስፋፋበት የነበረበትን ሁኔታ ገጥተን አሁን እዚህና እዚህም አንዳንድ ክፍተቶች ቢኖሩም ምንም የማይፈናቀልበት ደረጃ ላይ መድረስ ችለናል። እንደምታስታውሱት ወለጋ እና ቤንሻንጉል ጉሙዝ ድንበር ላይ ከፍተኛ ተፈናቃይ የነበረው ብዙ ዞኖች ውስጥ ተፈናቃዮች ነበሩ። ጉጂ አካባቢ ከፍተኛ ተፈናቃይ ነው የነበረው። በሶማሊያና ኦሮሚያ ክልሎች መካከል ድንበሮች ላይ መፈናቀሎች ነበሩ። ይሄ ሁሉ ተቀርቶ አሁን በሁሉም አካባቢ ሰው አንጻራዊ ሰላም ያገኘበት አንዳንድ ስተቶች ደግሞ ሲፈጠሩ አመራሩ በቀጥታ ተጠያቂ የሚሆንበትን ስርዓት ዘርግተን በዛ መልኩ ከፍተኛ ለውጥ የመጣበት ሁኔታ ተፈጥሯል። አሁንም ግን የተለያዩ ቦታዎች የተለያየ ነገሮችን ዲዛይን በማድረግ ለማፈናቀል ከፍተኛ ጥረት ተደርጓል። አሁን ባለፈው በነበረው በወንድማችን አጫሉ መስዋዕት ቀጥሎ በነበረው ግጭት ውስጥ የተለያዩ ጥቃቶች ሃይማኖትን ማከለ ያደረጉ ጥቃቶች የተለያዩ ጥቃቶች ነበሩ። በዛ ጥቃቶች ከኦሮሞንም እርስ በርሱን በሃይማኖት ከሌላም ብሔር ጋር ለማጋጨት ከፍተኛ ጥረት ተደርጓል። ህዝቡ ተረባርቦ የሃይማኖት አባት አባገዳዎች የሀገር ሽማግሌዎች ተረባርበው ያንን ጥፋት እንዲገታና አጥፊዎችም እንዲጠየቁ አድርገዋል። በዛ ሂደት ውስጥ የተጎዱ አባውራዎችን የተጎዱ ቤቶችን የህዝቡ ራስ ወጥቶ ከ1112 አካባቢ ቤቶች ናቸው ከቃጠሎ እስከ መሰባበር እየደረሰባቸው እነሱን ህዝቡ ወጥቶ ራሱ ገንብቶ ሰዎች ወደ ቤቱ የመለሰበት ወደ 200 አካባቢ የሚሆኑ ናቸው የሚቀሩት። 200 አካባቢ የሚሆኑትንም ደግሞ አሁንም ገንብቶ በመጨረስ ሂደት ውስጥ ነው ያለው። አጥፊዎቹም ከመንግስት አመራር ጀምሮ ጸጥታ ኃይል ውስጥ ያሉ ከዛ ውጪም ከሌላ አካባቢ ተደራጅቶ የመጡ ሁሉንም ቁጥጥር ስር እንዲውሉ ህዝቡ ከፍተኛ ርብርብ አድርጎ ሰላሙን እንዲረጋጋ አድርጓል። ያ ጥፋት ምንም ወዴትም እንዳይሰፋ ተደርጓል። አንዳንዴ ኦሮሚያ ሙሉ ጥፋት የደረሰ አስመስሎ መመልከት አለ። ከኦሮሚያ ወደ 230 በላይ ወረዳዎች አሉ። ከነዛ ወረዳዎች ውስጥ ከ20 በታች የሆኑ ወረዳዎች ነው የችግር የተስተዋለው። 20 ወረዳዎቹም ደግሞ ሁሉም ቀበሌ ላይ አይደለም የተስተዋለው፣ ውስን ቀበሌዎች ውስጥ
ነው እነዚህ ችግሮች የተፈጠሩት። እነዚህን ችግሮች ተፈቷል። ወደፊትም ችግሮች አይፈጠሩም ማለት አይደለም። ችግሮች ሊፈጠሩ ይችላሉ። ችግሮች እንዳይፈጠሩ ጠንክረን ስርዓት ለመዘርጋት፣ ጠንካራ የመንግስት መዋቅር ለመፍጠር፣ የጸጥታ መዋቅር ለመፍጠር፣ ህዝቡ ደግሞ እርስ በርሱ እንዲከላከል ለማድረግ ከፍተኛ ስራ እየተሰራ ነው ያለው። የተዘራው መርዝና የተደረገው ነገር በዘመናት ውስጥ ብዙ በሽታዎች አሉ። እነዛ በሽታዎች በአንዴ ሊከሽፉ አይችሉም። እነዛን በጥብቅ ስራና በከፍተኛ ዲሲፕሊን ብቻ ነው እየተፈቱ ሊሄዱ የሚችሉት። ስለዚህ ችግሮቹ እንዳይፈጠሩ መስራት፣ ችግሮቹ ሲፈጠሩ ደግሞ በአፋጣኝ እርምጃ በመውሰድ በማስተካከል እንዳይሰፉ እንዳይደገሙ የማድረግ ስራ ነው መሰራት ያለበት። ይህንን የክልላችን መንግስት ከፍተኛ ትኩረት ሰጥቶ እየሰራ ነው ያለው። በሁሉም የክልሉ አካባቢ ላይ ሲንቀሳቀሱ የነበሩትን ታጣቂ ቡድን ላይ እርምጃ ወስዶ ከማስተካከል እስከ እነዚህ ወደ ስልጣን ለመመለስ በተለያየ መንገድ የሚሰሩ ኃይሎችን እስከ ማስተካከል ድረስ በክልላችን ውስጥ ከፍተኛ ስራ እየተሰራ ነው ያለው። ከሌሎች ክልሎች ጋርም ከሶማሌ ክልል፣ ከሀረሪ ክልል፣ ከአፋር ክልል፣ ከደቡብ ክልል፣ አሁን ደግሞ ከሲዳማ ክልል፣ ከቤኒሻንጉል፣ ከጋምቤላም ክልል ጋር በከፍተኛ ትብብር አብረን እየሰራን ያለ ነው። በጋራም ብዙ ልማቶች እየተሰሩ ነው ያሉት። የጋራ ልማቶች በትምህርት ላይ፣ የጋራ ልማቶች በመንገድ፣ በውሃ በከፍተኛ ደረጃ ከሁሉም ክልሎች ጋር እየሰራን ያለ ነው። የተለያዩ የክልሎችን አመራሮች ስኮላርሽፕ እስከ መስጠት፣ በጀት መድበን እስከ ማገዝ እንደ ክልላችን የሚቻለውን ሁሉ እየተደረገ ነው ያለው። ይሄ እየተደረገ ያለው የኢትዮጵያ መጻኢ ዕድል፣ የሁሉም የኢትዮጵያ ብሔር ብሔረሰቦች መጻኢ ዕድል ሶስት ነገሮች ላይ የተመሰረተ ነው። አንደኛው እኩልነት ነው። እኩልነት የሃይማኖት፣ የብሔር፣ የጾታ ወዘተ እኩልነቶች በስርዓት በህግ በአስተሳሰብ መረጋገጥ አለባቸው። እዚህ ላይ ጠንክረን መስራት አለብን። ሁለተኛው ነጻነት ነው። የሁሉም ነጻነቶች መረጋገጥ አለባቸው። እነዚህ ነገሮች ሁለቱን ደግሞ ሙሉ የሚያደርገው ወንድማማችነት ነው። ያለ ወንድማማችነት የትኛውም የኢትዮጵያ ብሔር ብሔረሰብ ይሄ ሀገር ቀጠናው ኢትዮጵያ ውስጥ ብቻ ሳይሆን ከጎረቤቶቻችንም ጋር ያለውን ነገር ማስቀጠል አይቻልም። ወንድማማችነት በደንብ መስረጽ አለበት። እነዚህ ሶስቱ ነገሮች ላይ ጠንክረን ከሰራን ሰፋፊ መሰረቶች አሉ። በታሪክ ውስጥ የነበሩ ሰፋፊ መሰረቶች አሉ። እነዛን መሰረቶች አስቀጥለን በታሪክ ውስጥ የነበሩትን ስህተቶች አርቀን ጠንካራ አገር፣ ብልጽግና የተረጋገጠባት አገር፣ እኩልነት፣ ነጻነት፣ ወንድማማችነት መሰረት የሰደደበት አገር እውን ማድረግ ይቻላል። ይህንን ሊፈታተኑ የሚችሉ ጽንፈኞችን ደግሞ ፊት ለፊት ቆመን በመታገል ማስተካከልና እያረሙ መሄድ ከሁላችንም ይጠበቃል። የኦሮሚያ ክልላዊ መንግስት ግጭቶችን፣ ችግሮችን ብቻ ሳይሆን ደግሞ ሰፋፊ ልማቶችን እያካሄድን እነዚህ የግጭትና የጥላቻ መሰረቶች መሰረት እንዳያገኙ እያደረግን በጋራ ልማት እንዲጠናከር ሁላችንም ልማት ላይ እንድናተኩር ማድረግ ይገባናል። እሱ ላይም አትኩረን እንሰራለን። የህግ የበላይነት ያለምንም መወላዳት ተግባራዊ እየሆነ ይሄዳል። ህግ የበላይነት ካሌለ ያለው ጥፋት ብቻ ነው፣ አናርኪ ነው የሚኖረው፣ ስርዓት አልበኝነት ብቻ ነው። ከህግ የበላይነት ውጪ ልማት፣ ሰላም፣ ፍቅር አይታሰብም፣ ይቅርታ አይታሰብም። የህግ የበላይነት ሲኖር ብቻ ነው ሁሉ ነገር የሚኖረው። የህግ የበላይነት ከሌለ ምንም የለም። ስለዚህ የህግ የበላይነት እንዲከበር ጠንክረን እንሰራለን። በሁሉም ጫፍ፣ በኢትዮጵያ ሁሉም ጫፍ የህግ የበላይነት እንዲረጋገጥም ከሁሉም ክልሎች ጋር አብረን በአንድነት እንሰራለን። ይህም በማድረግ የሀገራችንን አንድነት ማስቀጠል፣ የህዝቦችን ወንድማማችነት እውን ማድረግ ያስፈልጋል። በኦሮማራ ብለን የጀመርነውን በማጠንከር ከሌሎች ጋርም ኦሮ ሶማሌ፣ ኦሮ አፋር፣ እንደምታስታውሱ ከሁሉም ከኦሮ ቤኒሻንጉል፣ ጋምቤላ፣ ከሁሉም ጋር ከሀረሪ፣ ከሁሉም ጋር እያደረግን ኢትዮጵያን ወደ ላቀ ደረጃ ለማሸጋገር ባለፉት አንድ አመት ተኩል ሰፋፊ ስራዎች ተሰርተዋል። አሁንም አጠንክረን የምንቀጥል ይሆናል። ይሄ በምንም ሁኔታ በምንም ኃይል ወደ ኋላ አይመለስም። የኢትዮጵያ አንድነትና ሰላም በፌስቡክና በጽንፈኞች ጩኸት የሚፈርስ አይደለም። ኢትዮጵያ እያሪኮ አይደለችም፣ በጩኸት አትፈርስም።
ጽኑ መሰረት ላይ ተገነባች አገር ነች። ያሉትን ህጻጾች ስተቶች ይያረምን ይበልጡን እኩልነት ወንድማማችነትና ነጻነት ስር ይሰድ እንዲሰድ ያደረግን አገራችንን እናስቀጥላለን። አገራችንንም ደግሞ በፌስቡክ ጨዋታ እናስቀጥላለን። እናስቀጥለው በአንድ መንገድ ብቻ ነው። በስራና ስራ ብቻ ነው። በተግባር ብቻ ነው። በተግባር በየቀኑ ያገራችንን አንድነት ያገራችን ውስጥ እኩልነት ነጻነት ወንድማማችነት መሰረት እንዲይዝ በከፍተኛ ደረጃ የኦሮሚያ ክልላዊ መንግስት አመራሩ እስከ ቀበሌ በአንድነት ሆኖ እየሰራ ነው ያለው። ከዚህ ውጪ የሆኑትን ነገሮች ደግሞ እያስተካከለ እያረቀ ወደፊት እየተራመድን ያለ ነው። ትላንትና የነበሩ ጥፋቶች ወደፊት አይደገሙም። የተሻለች ሀገር የተሻለ ህዝብ የተሻለ ትውልድ ለማስቀጠል በርትተን የምንሰራ ይሆናል። የአማራ ክልላዊ መንግስት የአማራ ልማት ማህበር ላደረጋችሁልን ድጋፍ ላሳያችሁት ወንድማዊ አለንታይነት በራሴና በኦሮሚያ ክልላዊ መንግስት ስም ላቅ ያለ ምስጋናዬን አቀርባለሁ። ኢትዮጵያ ብዙ ፈተናዎች ገጥመዋታል። ፈታኞች ገጥመዋታል። በታሪክ ውስጥ የራሳቸውን የተለያየ ህልም ይዘው በህልማቸው ልክ ኢትዮጵያ ለመመዘን የመጡ ኃይሎች ነበሩ። ሁሉም ከነ ህልማቸው ቀርተዋል። እሷ ቀጥላለች። ወደፊትም የሚሆነው ይሄው ነው። ይሄ እዚህ ውስጥ ኃላፊነታችንን በተግባር እያሳየን በተግባር እየተወጣን ጠንክረን መቀጠል አለብን የሚል ነው ያለኝ። የኦሮሚያ ክልላዊ መንግስትም በማንኛውም ጊዜ በአማራ ክልል ባለፈው እንዳደረግነው እንቦጭ ላይ አብረን እንደዘመትነው ሁሉ በሌሎችም በተፈጥሯዊም በሰው ሰራሽም አደጋዎች ሲኖሩ ከጎናችሁ የምንቆም እንደሆነ በዚሁ አጋጣሚ ለማረጋገጥ እወዳለሁ። አመሰግናለሁ። ገለቶማ ከበጀ